ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ ካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። በአገሪቱ ከ72.3 ሚሊዮን በላይ የሚሆን የባንክ ቁጠባ ሂሳብ ቢኖርም ብድር የሚያገኙት ከ0.5 በታች ያሉት አስቀማጮች ናቸው። ብሔራዊ ባንክ በኢትዮጵያ ዛሬ ላይ 72.3 ሚሊዮን የቁጠባ ሂሳብ መኖሩን አስታውቆ የብድር ሂሳቦች ብዛት ግን ከ350 ሺህ በታች ናቸው ብሏል። ከተጠቀሰው 350 ሺህ የብድር ሂሳብ ውስጥም 44 በመቶ የሚሆኑት በተመሳሳይ ተጠቃሚዎች የተያዙ ናቸው ይላል። ከጠቅላላ 350 ሺህ የብድር ሂሳቦችም ከፍተኛ መጠን የሚይዘው ገንዘብ የሚጠቀሙት 0.6 የሚሆኑት ናቸው። ሁለት ጊዜ ተራዝሞ የነበረው የ200 ሺህ ሜትሪክ ቶን የስኳር ጨረታ ተከፈተ። በዓለም አቀፍ ጨረታው 3 ኩባንያዎች የተሳተፉ ሲሆን አንደኛው ተጫራች በኢትዮጵያ መሰል ጨረታዎች ያልነበረው ነው ተብሏል። ባሳለፍነው ሐሙስ በተከፈተው ጨረታ ሱክደን፣ ኤዲ ኤንድ ኤፍ ማን እና አስዋይ ጀነራል ትሬዲንግ ፊስኮ የቴክኒክ ሰነድ ተከፍቷል። እንደ ባለሙያዎች ገለጻ ምንም እንኳን አስዋይ ጀነራል ትሬዲንግ ፊስኮ ለኢትዮጵያ ጨረታ አዲስ ቢሆንም አሁን ላይ በዝቅተኛ ዋጋ ሊያቀርብ የሚችለው ከፍተኛ የስኳር ምርት ክምችት በብራዚል እንዳለው ገልጸዋል። ከሌሎች አንጻር ምርቱ ርቀት ባለው የብራዚል ወደብ ቢገኝም የጭነት ወጪውን በርካሽ የስኳር ዋጋ በማቅረብ ተወዳዳሪ ሊሆን እንደሚችልም ተገምቷል።